سلام እንዴት ናችሁ? ማህሌት ባላለሁ የቅድስ ስላሴ ዲጂታል አምባሳደር ነኝ። ባንካችን የባንኩን ኢንዱስትሪ ከማዘመን ካለፈው ፍላጎት የተነሳ ከጀመራቸው ፕሮዳክቶች አንዱ ሞባይል ባንኪንግ ይባላል። ይሄ ሞባይል ባንኪንግ ደግሞ ካስተመሮቻችን ማንኛውንም ነገር ሲጠቀሙ ችግር እንዳያጋጥማቸው እና ደግሞ መንገላታት እንዳይኖር በማሰብ ያደረግነው ነው። ከነዚህም ውጭ ከአዋጭ ጋር መስራት ከጀመርን አመታት ተቆጥረዋል። ነገር ግን በዚህ አመት 2023 ጁላይ ላይ አዋጭን በሞባይል ባንኪንግ ሜኑአችን ያካተትነው ሲሆን ክፍያውም ቀላል እንዲሆን ካስተመሮቻችን ደግሞ ተመላልሰው ደረሰኝ በመፈለግ እንዲሁም ቅርንጫፎችን በመፈለግ እንዳይሰቃዩ በሚል ያዘጋጀነው ነው። ያዋጭ ሞባይል ባንኪንግ ክፍያ በጣም ቀላል ሲሆን ቀጥታ ካስተመሮቻችን እንደከፈሉ ወደ አዋጭ ሜኑ ላይ በመታየት ካስተመሩ መገኘት ሳይጠበቅበት ደብተሩን ብቻ አፕዴት ለማድረግ እንደ አዲስ የከፈላቸውን ሂሳቦች ለማግኘት ብቻ አዋጭ ጋር መገኘት እንዲኖርበት አድርገን እየሰራነው። አሰራሩን ደግሞ እናሳያችኋለን ቀደም ባለ መልክ። ያጀማመሩ እንዴት ነው በሚለው በመናይበት ሰዓት ላይ መጀመሪያ ካስተመሩ የአቢሲኒያ ባንክ ደንበኛ መሆን አለበት። የአቢሲኒያ ባንክ ደንበኛ ከሆነ በኋላ አቅራቢያው በሚገኝ ወይም ደግሞ አቢሲኒያ ባንክ በከፈተበት ብራንች ላይ ሄዶ ሞባይል ባንኪንግ ማሰራት ይኖርበታል። ሞባይል ባንኪንግን ካሰራ በኋላ እዚያው አክቲቭ አድርጎ ሲወጣ ቢኦኤ ሞባይል ምትል አፕሊኬሽን ከፕሌይ ስቶር ላይ እንዲያወርድ ይደረጋል ማለት ነው። አፕሊኬሽኗ እዚ ላይ እንደምታዩት የኛ ሎጎ ያላት ሲሆን ሌላ ተጨማሪ አፕሊኬሽን ስለሌለ ምንም ግራም ታጋባ አፕሊኬሽን አይደለችም። ከዛ ሞባይል ባንኪንግን አክቲቭ ካስደረገ በኋላ ወደ ሞባይል ባንኪንግ ይገባል። የግድ አፕሊኬሽኑ ዳታ አክሰስ ይጠይቃል። ያንን ዳታ አክሰስ ካስገባንለት በኋላ ዳታ ካበራን በኋላ አፕሊኬሽኑን መጀመሪያ አክቲቭ ባደረግንበት መልክ ወይ ፒን ይጠይቀናል ወይም ደግሞ አሻራ እናስገባለታለን ማለት ነው። የጊዜው የኔ የፒን ስለሆነ ፒኔን አስገባለሁ። ፒኔን ካስገባው በኋላ ሎጊን እለዋለሁ ማለት ነው። ሎጊን እንዳልኩትኝ ካቢሲኒያ ጋር ዲል ያላቸው የተለያዩ ክፍያ ምንፈጽምባቸው ነገሮች ይመጣሉ ማለት ነው። ከነዚህም ውስጥ አንዱ ዝች ጋር ትራንስፈር ቱ አዋጭ ምትላለችን ያዋጭ ደብተር ላይ ያለው ምልክት የሚመስል ያዋጭ ሎጎ ያለው ማለት ነው። እሱ ላይ እንገባለን። እሱ ላይ ከገባን በኋላ ፍሮም አካውንት የሚላለው ይሄ ማለት ምን ማለት ነው? አንድ ካስተመር የከፈተው አካውንት 2 3 ሊኖረው ይችላል። ከነሱ አካውንቶች የትኛውን አካውንት መርጠልኛለህ ለማለት ነው። ፕሊስ ሴሌክት ምትለዋል። እዚች ጋር እናካታለን። እንደዚህ ስንለው በኔ ስም ያሉ አካውንቶች በአጠቃላይ ተዘርዝረው ይወጡልኛል ማለት ነው። አንዱን አካውንት መርጣለሁ። ለምሳሌ እኔ ይሄን መረጥኩኝ። ከዛ በኋላ አዋጭ ነምበር ይለኛል። አዋጭ ነምበር ማለት ምን ማለት ነው? አዋጭ ጋር ስንመዘገብ አካውንት ነምበር ብለው የሰጡን ማለት ነው። እሱን እዚች ጋር እናስገባለታለን። የኔ እንዳጋጣሚ ስላለኝ እሱን ቁጥር አስገባለታለሁ ማለት ነው። ከዛ እንዳስገባሁለትኝ እኔ ስሜን መጻፍ አይጠበቅብኝም። እኔ ማስገባት የሚጠበቅብኝ አማውንት የምትለዋን ማስገባለትን ብር ብቻ ነው ማለት ነው። ምክንያቱም የአቢሲኒያ ሲስተም እና የአዋጭ ሲስተም ኦሬዲ ሊንክ ስለሆነ ራሱ ሰርች አድርጎ የራሴን ስም ራሱ ሲስተሙ ያመጣልኛል ማለት ነው። እሺ እንደምትመለከቱት ልክ ቁጥሬን እንዳስገባሁለትኝ ካስተመር ኔም የምትለዋ ላይ የኔ ሙሉ ስም አምጥቶልኛል ማለት ነው። ስለዚህ ኦሬዲ ሲስተም አይደንቲፋይ ስላደረገልኝ ከኔ የሚጠበቀው ምንድነው? ማስገባት የምፈልገውን የብር መጠን ብቻ ማስገባት ማለት ነው። ለምሳሌ እኔ አሁን ማስገባት የምፈልገው 500 ብር ነው። 500 ብር ካልኩኝ በኋላ እዚች ጋር የምታያቸው ሁለት ኦፕሽኖች አሉ፣ ኢሚዲየትሊ እና እዚች ጋር ስታንዲንግ ኦርደር የሚላለ። ስታንዲንግ ኦርደር ያዘጋጀነው ለምንድነው? አንድ ካስተመር መክፈል ፈልጎ ነገር ግን በየወሩ ማስታወስ ባይችል ኦርደር ራሱ መስጠት ይችላል ማለት ነው። አሁን ለምሳሌ እኔ የዛሬን ኦርደር መስጠት ይችላለሁ። ስታንዲንግ ኦርደር ምትለዋ ኦፕሽን ላይ ገባና ፍሮም ይለኛል፣ ከመቼ ጀምሮ ነው ይለኛል። ለምሳሌ ከዛሬ ጀምሮ ብለው ፍሪኩዌንሲው በስንት ጊዜ ውስጥ መክፈል ትፈልጊያለሽ ይለኛል። እዚች ኦፕሽን ላይ ሄድና መንዝል ያደለ አዋጭ የምንከፍለው መንዝል ይለዋለሁኝ። አንቲል እስከ መቼ ድረስ ነው የምትፈልጊው ብሎ ይጠይቀኛል ማለት ነው። የምፈልገው ለሁለት ወር ይሁን ለሶስት ወር ይሁን ራሴ ይሞላለታለሁ ማለት ነው። ለምሳሌ እኔ እስከ ኦክቶበር ድረስ እንዲሞላል የምፈልግ ከሆነ እስከ ኦክቶበር 22 ድረስ ብለው ማለት ነው። ሴፕቴምበር፣ ኦክቶበር ሁለቱን ወር ራሱ ይሞላልኛል ማለት ነው። ሲስተሙ ስታንዲንግ ኦርደር ስለማዛው ልክ ኮንቲኒው ባልኩበት ሰዓት ላይ የዛሬውም ይከፈላል፣ ቀጣይ ደግሞ ሁለት ተከታታይ ወሮች ያልፉልኛል ማለት ነው። ሌላ አቢሲኒያ እንደ ኦፕሽን ያዘጋጀው አሁን ለምሳሌ የአሁኑን ወር ብቻ መክፈል ብፈልግ ደግሞ ኢሚዲየትሊ የምትለዋን ብቻ ጫንና ሪፈረንስ ማስታወስ የምትፈልጉበት መንገድ ካለ ካውንታችሁ እንዴት እንደተቀነሰ በምን ምክንያት እንደቀነሳችሁት ማስታወስ የምትፈልጉ ከሆነ ኮንቲኒው የምትለዋን እንጫናለን ማለት ነው።
continue mitlo ande techanen ya abisinia mobile banking miseru transaction och reverse yemahon weyim demo yemelles chance selalillacho ulette confirm sayaderg ande neger ayilkelene maletno selezi yawoch paymentun sifetsim qutrin yaragagetelnyal mahalet wenshet larasi ndemkafel yaragagetelnyal lelelam saw kohona mitkaflut qutrun aitachu ሁለተኛ ጊዜ ራሳችሁ ቼክ አድርጋችሁ ራሳችሁ ትከፍላላችሁ ማለት ነው። ልክ ልክ መሆኑን ቼክ አደረጋችሁ ካመናችሁበት በኋላ pay አዋጭ 500 ብር ብሎ ይመጣልኝ እናከዋለሁ ማለት ነው። በዚህ ሰዓት ለአዋጭ 500 ብር ከፈልኩኝ ማለት ነው። ስለዚህ ወይ ይሄን ትራንዛክሽን ለራሴ እንዳይጠፋብኝ መፈልክ ከሆነ ስክሪንሾት ስልካችሁ በሚሰራበት መንገድ ስክሪንሾት አድርገን በማስቀመጥ መያዝ እንችላለን ማለት ነው። ኤፍቲዋል ነገር ግን አዋጭ ሲስተም ላይ ቀጥታኛ ዲፖዚት እንዳደረግን ስለሚጋባ ደረሰኝም ምንም ሳኒ ሲስተም ላይ ኦሬዲ ተመዝግቦ እናገኛለን ማለት ነው። በዚህ መልኩ በጣም በአፋጣኝ የትኛውን ብራንች ላይ መንገላታትም ወረፋ መጠበቅም የሲስተም ችግርም ሳይገጥመን ባለንበት ቦታ ሆነን አዋጭ መክፈል እንችላለን ማለት ነው። አመሰግናለሁ ስለተከታተላችሁ።